ሰላም እንዴት ናችሁ? ውድ የየትም ቴክ ቲዩብ ተከታታዮች በሙሉ ዛሬ እንግዲህ የምንማማረው how to manage bookmarks on Google Chrome, Firefox and Internet Explorer የሚለውን ሶስት ብራውዘሮች ላይ ቡክማርክ እንዴት እንደምናደርግ እናያለን። ቡክማርክ ማለት ፌቨራይት የሆኑ ወይም ደግሞ ፍሪኩዌንትሊ ቶሎ የምንጠቀማቸውን ዌብሳይቶች ሴቭ የምናደርግበት ነው እና ሁልጊዜ ታይፕ ከማድረግ ሲንግል ክሊክ በማድረግ የምንከፍትበት ኢዚ ሜተድ ነው። ለምሳሌ በተግባር እንየው። ጉግል ክሮም ላይ ገብቼ አንድ ዌብሳይት ከፍቼ እዚህ ጋር ለምሳሌ ሲያትል ሴንትራል ኮሌጅ ኮሚኒቲ ኮሌጅ የሚለውን ከፍቼ የትምህርት ቤት ዌብሳይት ነው። የሲያትል ኮሚኒቲ ኮሌጅ ዌብሳይት ነው። ይሄን ይመስላል። አሁን ይሄንን ፔጅ ቡክማርክ እንዴት ነው ማደርገው? ሁሉ ጊዜ ታይፕ ከማድረግ በአንድ ጊዜ ሲንግል ክሊክ አድርጌ ለመክፈት እንዴት ነው ማደርገው የሚለውን ለማየት ነው። በመጀመሪያ ቡክማርክ ለማድረግ እዚህ ጋር እንሄዳለን። በቀኝ በኩል እቺ ከርሰሯ ቢጫውን ከርሰር ፎሎ አድርጉ። እዚች ጋር 3 ነጥብ አለች። እሷ ጋር እንሄድና ቡክማርክ የሚል አለ። ከዛ በኋላ ቀጥታ ቡክማርክ ዚስ ፔጅ የሚለውን ክሊክ እናደርገዋለን ማለት ነው። ስለዚህ መጣልኝ ዌብሳይቱ ማለት ነው። ይሄ የሲያትል ሴንትራል ኮሚኒቲ ኮሌጅ ዌብሳይት ነው ማለት ነው። ለምሳሌ ሆም የሚለውን ባንፈልገው ቀጥታ ሲያትል ሴንትራል ኮሚኒቲ ኮሌጅ ብለን እዚህ ጋር ስም ሰተን ደን ስንለው ቡክማርክ ሆነ ማለት ነው። ሌላ ዊንዶውስ ስንከፍት አሁን ሴቭ አላደረኩት መሰለኝ። ቡክማርክ ላይ ሄድኩኝ። ቡክማርክ ኦኬ ስኩል ውስጥ ገብቶ ነውና የስኩል ፎልደር ላይ ስለሆነ ነው። ባር ላይ እናደርገው። ከዛ ደን ስንለው አያችሁት እዚች ጋር ሲያትል ሴንትራል ኮሚኒቲ ኮሌጅ የሚል ባር መጣ ማለት ነው። አሁን እዚህ ጋር አዲስ ታብ ከፍቼ ሲያትል ኮሚኒቲ ኮሌጅ መጠቀም ብፈልግ ቀጥታ መጥቼ እዚህ ጋር ሲንግል ክሊክ አደርጋለሁ ማለት ነው። ታይፕ ማድረግ አይጠበቅብኝም እና ኢትስ ኢዚ ማለት ነው። እና ፎልደር ውስጥ ደግሞ ማድረግ ከፈለግን ብዙ የትምህርት ቤት ዌብሳይቶች ካሉን አንድ ላይ ሰብሰብ አድርገን ለመያዝ ብንፈልግ ፎልደር ውስጥ እናስቀምጣቸዋለን ማለት ነው። እዚሁ ቡክማርክ ባር ላይ ማለት ነው። እንዴት ነው የምናደርገው? ቀጥታ እዚህ ጋር እንገባና ቡክማርክን ክሊክ እናደርጋለን። ከዛ እዚህ ጋር እንደምታዩት ቡክማርክ ማናጀር የሚል አለ። እሱን ክሊክ ስናደርግ እንደዚህ አይነት ኢንተርፌስ እናገኛለን። እዚህ ጋር አሁን ምን አለኝ? ይሄን ላጥፋውና ላሳያችሁ። ዲሌት ላድርገው ይሄኛውን ስኩል የሚለውን እና እንደገና ክሬት አደርጋለሁ። አሁን እዚህ ጋር እንዳያችሁት ሶስት ፎልደሮች አሉኝ። ሶሻል ኤንድ ኢሜይል የሚል፣ ኤጁኬሽን፣ ማርኬት የሚል 3 አሉኝ። ሌላ አንድ ፎልደር ስኩል የሚል ጨምርና ላሳያችሁ። እዚህ ጋር መተን ክሊክ አድርገን አድ ኒው ፎልደር የሚል አለ። እሱን ክሊክ ስናደርገው እንደዚህ አይነት ቦክስ ይከፍትልናል። ሪኔም የምናደርግበት ወይም ስም የምንሰጥበት የዛ የምንከፍተውን ፎልደር ስሙን ምን ልበልላችሁ ነው የሚለው። ስኩል እንለዋለን። ስኩል ብለን ከዛ በኋላ ሴቭ እናደርገዋለን። አያችሁት እዚህ ጋር ስኩል መጣ ማለት ነው። አሁን እዚህ ጋር ማርኬትን ክሊክ ሳደርገው አሉኝ እነዚህ ማርኬት የሚሉት ውስጥ ዌብሳይቶች አሉኝ ማለት ነው። እዚህ ጋር ስኩል ጋር ስመጣ ግን ምንም የለም። አሁን ስኩል ላይ ሲያትል ሴንትራልን ስኩል የሚለው ፎልደር ውስጥ ማድረግ ብፈልግ ቀጥታ መጥቼ እዚህ ጋር ምን አደርጋለሁ? እሷን ድራግ አድርጌ ሲያትል ሴንትራል የሚለው ውስጥ ስኩል የሚለው ውስጥ ድሮፕ አድርገዋለሁ ማለት ነው። ያኔ ምን አገኘሁኝ? ስኩል የሚለው ፎልደር ውስጥ ሲያትል ሴንትራል የሚለው ገባ ማለት ነው። እና ኢትስ ኢዚ ቀላል ነው። ግን ሶስቱም ብራውዘሮች ላይ ፊቸሮች የተለያዩ ናቸው እና ክሮም ላይ ይሄንን ይመስላል። ቀጥታ ቡክማርክ እንሄዳለን። የምንፈልገውን ዌብሳይት ከፍተን ቀጥታ እዚህ ጋር ቡክማርክ እንሄዳለን። ቡክማርክ ዚስ ፔጅ ስንለው እዚህ ጋር ይመጣልናል ማለት ነው። ከዛ ወደ ኢንተርኔት ኤክስፕሎረር ደግሞ እንሂድ። ኢንተርኔት ኤክስፕሎረር ስንከፍት ደግሞ ይሄንን ይመስላል። ለምሳሌ ሲያትል ሴንትራል ሴም ዌብሳይት እንክፈትና ሲያትል ሴንትራል ኮሚዩኒቲ ኮሌጅ ብለን ኢንተር ስንለው ይመጣልናል። እዚህ ጋር ሲያትል ሴንትራል ኮሚኒቲ ኮሌጅ ዌብሳይት ላይ እንገባለን። ይሄ ትክክለኛው አይደለም። እዚህ ጋር አለ
ይኸውና ሲያትል ሴንትራል ኮሚኒቲ ኮሌጅ አያችሁ ከፈተልኝ ማለት ነው። ስለዚህ አሁን ይሄንን ኢንተርኔት ኤክስፕሎረር ላይ እንዴት ነው ሴቭ ማደርገው? እዚህ ጋር በቀኝ በኩል 3 ታቦች አሉ። የሴቲንግ ወይም ቱል አይከን አለ፣ የኮከብ አይከን አለ፣ የሆም የቤት ምልክት አለች። ስለዚህ ይሄንን ዌብሳይት ሲያትል ሴንትራል ኤጁኬሽን የሚለውን ዌብሳይት ቡክማርክ ማድረግ ብፈልግ እዚህ ጋር ስታር የምትለዋን እንጫንና በቀጥታ መጥቼ አድ ቱ ፌቮራይት እንለዋለን ማለት ነው። እሱን ክሊክ ስናደርግ ምን ብዬ አድ ላድርገው ይለናል። ቦክሷ ውስጥ ስም ስጠው ማለት ነው። ለምሳሌ እንደዚሁ እንዳለው ባይ ዲፎልቱን ሴቭ ማድረግ ብፈልግ ቀጥታ አድ ለዋለሁ ማለት ነው። አድ ስለው ኢንተርኔት ኤክስፕሎረር ላይ ሴቭ አደረኩት ማለት ነው። ሌላ ዊንዶ ከፍቼ የሲያትል ሴንትራል ኮሚኒቲ ኮሌጅን ዌብሳይት ብፈልግ ቀጥታ እዚህ ጋር መጣና እዚህ ጋር ያለው ዌብሳይቱ እንደምታዩት ክሊክ ሳደርገው በሲንግል ክሊክ ከፍተዋለሁ ማለት ነው። እና ኢዚ ነው ማለት ነው፣ ቀላል ነው ቡክማርክ ማኔጅ ማድረግ። ስለዚህ ይሄኛው ኢንተርኔት ኤክስፕሎረር ነው። ክሎዝ ኦል ታብሏል። ይሄንንም እንዝጋና ፋየርፋክስ ላይ ደግሞ እንምጣ እስቲ። ፋየርፎክስም ዘ ሴም ቲንግ ነው። አንዳንድ ቨርዥናቸው ነው የሚለያየው። ሁሉም ብራውዘር አንድ አይነት ፊቸር ወይም ደግሞ ዲዛይን የላቸውም። ስለዚህ ይለያያል። ፋየርፎክስ ማለት ደግሞ እንደዚህ ነው። ስለዚህ ለምሳሌ እዚህ ጋር ፌስቡክ ብዬ ፌስቡክ ይኖረኛል መሰለኝ። አይ ቲንክ ሴቭ አድርጌዋለሁ። ላጥፋውና ዲሌት አድርገውና ራይት ክሊክ ዲሌት። እዚህ ጋር መጥቼ ፌስቡክ ብዬ ታይፕ አድርጌ ኢንተር ብዬ ፌስቡክን አሁን ሳይን አፕ አድርግ ይለኛል፣ ወይም ደግሞ ሳይን ኢን አድርግ ይለኛል። ስለዚህ ሁሉ ጊዜ እንደዚህ ታይፕ ከምናደርግ ፋየርፎክስ ላይ እንዴት ነው ቡክማርክ የምናደርገው? እዚህ ጋር 3 ታቦች አሉ። የመጀመሪያውን ታብ እንጫነዋለን። ክሊክ ስናደርገው ይሄንን ዊንዶውስ ያመጣልናል። ቡክማርክ፣ ቪው፣ ፖኬት ሊስት፣ ሂስትሪ፣ ዳውንሎድ፣ ሲንክ ታብ ይለናል እና እነዚህ ኦፕሽኖች አሉ። ስለዚህ አሁን ማድረግ የምፈልገው ፌስቡክን ነው። ቡክማርክ ስለው ቡክማርክ ዚስ ፔጅ ይለናል። ድጋሚ ክሊክ ሳደርገው እዚህ ጋር መጣና ስም ሰጠዋለሁ፣ የፈለኩትን ስም ጀስት ፌስቡክ ብቻ ብዬ እዚህ ጋር መጥቼ ደን ስለው ሴቭ አደረገልኝ ማለት ነው። ስለዚህ የሚቀጥለው ዊንዶ ላይ ገብቼ ፌስቡክ መክፈት ብፈልግ እዚህ ጋር ቀጥታ መጥቼ ከዛ እዚህ ጋር ስመጣ አያችሁት፣ ወይም ደግሞ እዚህ ጋር ቡክማርክን ክሊክ ሳደርግ እዚህ ጋር ሊስቶች አሉ የፋየርፎክስ ላይ ሴቭ ያደረኳቸው ማለት ነው። ስለዚህ ይህንን ፌስቡክን ክሊክ ሳደርግ ቀጥታ ወዴት ይዞኝ ይላል? ወደ ፌስቡክ ዌብሳይት ማለት ነው። ስለዚህ ኢትስ ኢዚ ነው፣ ቀላል ነው አክሰስ ለማድረግ። ቡክማርክ ቆንጆ ነው፣ እኔ አይ ላይክ ተወደዋለሁኝ እና ብትጠቀሙት እናንተም ቆንጆ ነው። ዌብሳይት ብዙ ጊዜ ስለሚረሳ አንዳንድ የትምህርት ወይም ደግሞ የተለያዩ ቱቶሪያሎች የካምፓኒ ዌብሳይቶች ምናምን በቃላችን ማስታወስ ካልቻለን ቡክማርክ አድርገን እንደዚህ ሴቭ ማድረግ እንችላለን። ባክአፕ ማድረግ ይቻላል ቡክማርኮችን። ለምሳሌ ኮምፒውተር ስንቀይር ወደ ሌላ ኮምፒውተር እንደዚሁ እየገባን ሴቭ አናደርግም። ቀጥታ ከቡክማርክ ላይ ወደ በፍላሽ ድራይቭ ባክአፕ አድርገን ወደ ምንፈልገው አዲሱ ኮምፒውተራችን ኤክስፖርት ማድረግ እንችላለን ማለት ነው። እሱን ደግሞ ሲስተም በሚቀጥለው ቀስ ብዬ ያሳያችኋለሁኝ። ለጊዜው ይህን ይመስላል ያዘጋጀላችሁ ቪዲዮ። ስለተከታተላችሁ አመሰግናለሁ። ቸርን ሰንብት። ላይክ፣ ሼር፣ ሰብስክራይብ አድርጉ። መልካም ቀን ለሁላችሁ።